የኢትዮጵያ ሲቪላይዜሽን ባለስልጣን እንደ አውሮፓውያን አቆጣጠር በ2025 በዓለም አቀፍ ደረጃ ተወዳዳሪ ሆነና ደህንነቱ የተጠበቀ የሲቪላይዜሽን አገልግሎት አድጎ ማየት ራዕዩ በማድረግ ለሀገሪቱ የአየር ትራንስፖርት አስተማማኝነትና ደህንነት ከፍተኛ አስተዋጽኦ በማበረከት ላይ ይገኛል። ከሰኔ 20 እስከ 22 2009 በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን መሰብሰቢያ አዳራሽ አዲስ አበባ ላይ የሚካሄደው ሁለተኛው የዓለም አቀፍ ሲቪላይዜሽን ድርጅት ኤር ካርጎ ዲቨሎፕመንት ኢን አፍሪካ ጉባኤ በስኬት ለማጠናቀቅ ባለስልጣን መስሪያ ቤቱ ከአቪዬሽን ሴክተር ተቋማት ጋር በመሆን ዝግጅቱን በማጠናቀቅ ላይ መሆኑን እየገለጸ ይህ ታላቅ ጉባኤ በአፍሪካ የጭነት አውሮፕላን እድገት ቀጣይነትን የተመለከቱ ሴኩሪቲና ፋሲሊቴሽን፣ የመሰረተ ልማት ግንባታ፣ ፋይናንስ ድጋፍ፣ የሰለጠነ የሰው ኃይል አቅም ግንባታና ሌሎች በርካታ ጉዳዮችን ይመለከታል። ከተለያዩ የዓለም ሀገራት የተውጣጡ በአቪዬሽን ዘርፍ የተሰማሩ ባለድርሻ አካላት፣ የዓለም አቀፍ ተቋማት ተወካዮችና ሌሎችም ለሚሳተፉበት ሁለተኛው የአፍሪካ ኤር ካርጎ ዲቨሎፕመንት ጉባኤ መሳካት ሁሉም ባለድርሻ አካላት የበኩላቸውን እንዲወጡ በአክብሮት እንጠይቃለን። የኢትዮጵያ ሲቪል አቪዬሽን ባለስልጣን።